አንተጌ ኪዳናይትን ምን አድርጋት ነው እንደዚህ ጠብደል በሬ እስክትመስል ድረስ ያስወፈርካት? ሀና ዮሐንስ መች ወፍራም ነች? ዳንዬ ለምንድን ነው እንደዚህ ወፍራም የሆንሽው? አረ አቡችዬ፣ ልብሱ እኮ ነው ወፍራም ያደረገኝ እንጂ ቀጭን ነኝ። ካላመንከኝ መዝነኝ። አረ ዳኑ፣ ለሜካፕና ለሂውማን ሄር የምታውየውን ገንዘብ ለምግብ አረግሽው እንዴ? ደሞ አታፍሪም ቀጭን ነኝ ስትይ? ይህ አንተ አሽቃባጭ ምን አገባ እኔ ለወፈርኩት? ይልቁኑ አቡችዬ፣ ጠዋት ስልክ ደውለህ እያወራሁ እያለ ስልኩ የተቋረጠው ሌባ ስልኬን ቀምቶኝ ስለነበረ ነው። አይዞሽ፣ እኔ ምልሽ ሌባው እንዴት አይነት ሰው ነው? ካየሽው ታስታውሽዋለሽ? ዊ አቡችዬ፣ ኋላውን ነው ያየሁት፣ ግን ወፈር ያለ ሰውነት ያለው ይመስላል። አሃ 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 አሃ፣ ተጠርጣሪ ጌች ነዋ። ጌች፣ አሁኑኑ ስልኳን መልስላት፣ ኋላ በለዚያ የከፋ ነገር ነው ማድረስብህ። አረ አብይ፣ እኔ አልወሰድኩም። አንቺ ውሸታም፣ ስልክሽን ነው የቀማሁሽ? በይ ተናገሪ። አብይ፣ እኔ የቀማሁት የምትበላውን ዶናት ነው። ለእኔ ስልክ ምን ያደርግልኛል? ኔትወርክ መብራት የለ እኛ ጋር። በል አሁኑኑ ይቅርታ ጠይቃት። መቼስ ምግቡን አጣድፈ ነው የበላኸው፣ አንተ ሁሌም ይርብሃል። ዳንዬ አይዞሽ፣ ውፍረትሽን ቀነስ ማድረግ አለብሽ ከእኔ ጋር ለመኖር ከፈለሽ። ለካ ኢንስታግራም፣ ፌስቡክ ላይ እና ዩቲዩብ ላይ ከአንገት በላይ ፎቶና ቪዲዮ የምትነሺው ነገር አሁን አይደለ እንዴ የገባኝ? ስፖርት በደንብ ስሪ፣ ምግብ ቀንሺ፣ ካለበለዚያ ከኔ ጋር መኖር አትችይም። እሺ አቡችዬ፣ በጣም ይቅርታ፣ ውፍረቴን እቀንሳለሁ። እንዲሁም ምግብም ትንሽ ትንሽ ነው በቀን የምበላው። እሺ አቡችዬ፣ ለአንተ ስል ማላረገው ነገር የለም። ውድ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበረ። ሀዝሚ ኡንስን ሰብስክራይብ፣ ላይክ እና ሼር ማድረጉን አይርሱ። እንዲሰራ የምትፈልጉትን ቪዲዮ ሀሳብ ካላችሁ ኮመንት ላይ አስቀምጡ ወይም ጻፉ። ቻው፣ አመሰግናለሁ።